ሰላም ሰላም ውድ የተከበራችሁ የጤና ቴክኖ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም። ዛሬ የምናየው እንግዲህ ከባለፈው ቲዩቶር የቀጠለውን ስለ ማይክሮሶፍት ወርድ ይሆናል ማለት ነው። እንግዲህ ስለ ማይክሮሶፍት ወርድ ስናይ ለመጀመሪያ ጊዜ እያንዳንዱ ሜኑዎች ውስጥ ምን ኮማንዶች አሉት የሚለውን አይተን ነበረ። በባለፈው ቲዩቶር ግን እንዴት ነው ቴብል ክሬት የምናደርገው፣ ቴብል ውስጥ እንዴት ነው ኢንሰርት መርጅ የምናደርገው የሚሉትና የተለያዩ ፊውቸሮችን አይተናል። እንግዲህ ዛሬ የምናየው ከሱ የሚቀጥለውን ይሆናል። ከመጀመራችን በፊት ግን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግና ያደረጋችሁ ላይክ፣ ኮሜንት፣ ሼር በማድረግ ጀምሩ ማለት ነው። እንግዲህ ዛሬ የምናያቸው የተለያዩ ፓርቶችን ሊሆን ይችላል ስናይ ለምሳሌ ኢንሰርት ኮማንድ ውስጥ ባለፈው ቴብል እንዴት ክሬት እንደምናደርግ አይተናል። ዛሬ የምናየው ደግሞ ቻርት፣ እነዚህ ስማርት አርት ሼፖችን እንዴት ነው የምናስገባቸው የሚሉትን ነገሮች እናያለን ማለት ነው። እንግዲህ ስለ ቻርት ስናወራ ለምሳሌ አንድ ሪሰርቸር ወይም የሆነ አካል ከሰራ በኋላ ቻርት ሊያስፈልገው ይችላል። ይሄ ዲሞግራፊያው ለምሳሌ የትኛው ላይ ጨመረ የትኛው ላይ ቀነሰ የሚለውን ነገር መስራት ሊፈልግ ይችላል ማለት ነው። እሱን ነገር እንዴት ይሰራልስ፣ እንዴት ነው ከስተማይዝ ማድረግ የምንችለውን የሚለውን ነገር እናያለን ማለት ነው። ከዚህ ስንጀምር እዚህ ጋር ኢንሰርት ውስጥ እንደምታያቸው የተለያዩ ኮማንዶች አሉ። ፔጅ ቴብልስ አለ። በኢሉስትሬሽን ውስጥ ፒክቸር እንዴት ነው ኢንሰርት የምናደርገው ፍሮም ኦንላይን ኤንድ ኦፍላይን ነው። ፒክቸርስ የሚለው እንዴት ነው ከኦፍላይን የምናስገባው የሚለው ነገር አለ ማለት። ከዚህ በመቀጠል ስማርት አርት ቻርትስ አሉ ማለት ነው። እዚህ ጋር እንመጣና ክሊክ ስናደርገው የተለያዩ ቻርት አይነቶች ይታዩናል ማለት ነው። እዚህ ጋር እንደምታዩት ላይን፣ ፒ፣ ባር፣ ኤሪያ፣ ኤክስ ዋይ፣ ስቶክ፣ ሰርፌስ፣ ራዳር፣ ኮምቦ የሚል ነገር አለ። እያንዳንዳቸውን ክሊክ እያደረግን ብናያቸው ለምሳሌ ላይን ስንለው እንደዚህ የተለያዩ ነገሮች እንደዚህ ላይን ያላቸው ቻርት ይኖራል። ቻርት ታይትሉ ይኖራል። እነዚህ ሰብ ታይትሎቹ ይኖራሉ። እያንዳንዱ ነገሮች እነዚህን ነገር እንዴት እንሰራለን የሚለው እናያለን ማለት ነው። እዚህ ጋር ሌላኛው ብታዩት ፒ እንደዚህ አይነት እንትን ሊኖር ይችላል። ይሄንን መምረጥ ትችላለን። ከዚህ በሚቀጥል ባር አለ። ይሄ ታይፕ በዚህ ታይፕ ደግሞ ሌላ ቻርት አለ ማለት ነው። ኤሪያ አለ፣ ኤክስ ዋይ ስካተር አለ፣ ስቶክ አለ። እዚህ ጋር ሰርፌስ እንደምታዩት እንደዚህ አይነት አለ። እስኪ እንደ ሳምፕል ኮሎመን እናስገባናና እንዴት ነው ዳታዎቹን ከስተማይዝ የምናደርገው የሚለውን ነገር እናያለን ማለት ነው። ስለዚህ ይሄንን ሰሌክት እናደርጋለን። ሰሌክት ካደረግነው በኋላ እዚህ ጋር ኦኬ እንለዋለን ማለት ነው። እዚህ ጋር ኦኬ ካልነው በኋላ እንደዚህ ይመጣል እንደምታዩት። ከፍ እናድርገው ይሄ። ስለዚህ እዚህ ጋር በዚህ እንደምታዩቸው ካታጎሪ 1፣ ካታጎሪ 2፣ ካታጎሪ 3፣ ካታጎሪ 4 አለ። በዚህ ጋር እንደምታዩቸው ወደ ላይ እስከ 6 ኢንክሪዝመንት አለ። እዚህ ጋር ቻርት ታይትሉ አለ። ሌላው ደግሞ እንደምታዩቸው እዚህ የተለያዩ እንትኖች አሉ ማለት ነው። እነዚህ ነገሮች እንዴት ክሬት እናደርጋቸዋለን የሚለውን እዚህ ጋር እንደምታዩት ሲሪስ 1፣ ሲሪስ 2፣ ሲሪስ 3 የሚል ነገር አለው። ለምሳሌ አንድ ጥናት አካሄደን ኢትዮጵያ ውስጥ ምን ያህል ፖፑሌሽን አለ የሚለውን ጥናት ብናካሄድና ለምሳሌ ጥናቱን የምናካሄደው ከምን ያህሉ በላይ ምን ያህል እድሜ ላይ ነው፣ ከምን ያህል በላይ ደግሞ ምን ያህል እድሜ ላይ ያለውን ለምሳሌ ምን ያህል ያንጉ ኦልደሩ ቻይልዱ ምን ያህል ነው የሚለውን ሪሰርች ብንሰራ ይሄን ነገር እንዴት እንሰራለን የሚለውን እዚህ ጋር እንዴት እናስገባለን የሚለውን እንየው። ለምሳሌ እዚህ ጋር ካታጎሪ 1፣ ካታጎሪ 2፣ ካታጎሪ 3፣ ካታጎሪ 4 የሚል ነገር አለ ማለት ነው። እዚህ ጋር ካታጎሪዎቹ የምናስገባቸው ለምሳሌ ኤጃቸው ሊሆን ይችላል ማለት ነው። ያንግ ቻይልድ ሊሆን ይችላል። እስቲ ካታጎሪ ያንግ ኖ ሜን እስቲ ሜን ውሜን ሴትና ወንድ ሊሆን ይችላል። ሌላ ካታጎሪዎቹ ካሉንም እነዚህን ካታጎሪዎቹ ስንሞላ እንደዚህ እንደምታዩት ይቀይራቸዋል ማለት ነው። ስለዚህ እነዚህ ከቦተም ያሉትን ካታጎሪዎች እንደዚህ አድርገን እንቀይራለን ማለት ነው። ስለዚህ ስንሰራ ይሄን ከሰራን በኋላ ቁጥሩን ዲሞግራፊውን ለምሳሌ እዚህ የቻርት አርቱን እንዴት ይጨምርልናል የሚለው እንደዚህ በኤክሴል መልክ ያመጣል። ይሄን ከፍ አድርጋችሁ ብታዩት ኤክሴል ነው። ስለዚህ ለምሳሌ እዚህ ጋር ሲሪስ 1 የሚለው
እንውሰደው። ለምሳሌ እዚህ ጋር ቻይልዶች ሊሆኑ ይችላሉ። ያንገር ወጣት ሊሆን ይችላል፣ ያንግ ሊሆን ይችላል። ዲስትሪቢዩሽናቸውን ለማሳየት ብንፈልግ ማለት ነው። እስኪ ኦልደር ሊሆን ይችላል ማለት ነው። ስለዚህ ቻይልዱ ምን ያህል ነው ኢትዮጵያ ውስጥ የሚለውን ብንወስድ ለምሳሌ 12 ቢሆን ሴቶቹ ወንዶቹ ደግሞ 50 ቢሆኑ እንደዚህ ያደረገ የምንፈልገውን እንትን ይወስድልናል ማለት ነው። ያንገሮቹ 85 64 5 ሌላው ደግሞ 96 69 ቢሆን እንዲህ አድርጎ ዲሞግራፊያችንን እዚህ ጋር ቻርታችንን ይሰራልናል። ስለዚህ የምንፈልገውን ቻርት እዚህ ጋር በመምረጥ የምንፈልገውን ነገር ከስተማይዝ ማድረግ እንዴት እንችላለን የሚለው እንደዚህ አድርገን ከስተማይዝ ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር ቻርት ውስጥ ገብታችሁ የፈለጋችሁን ትመርጣላችሁ። የፈለጋችሁትን ካታጎሪ ሊሆን ይችላል፣ የምትሰሩት ጥናት ሊሆን ይችላል፣ ማንኛውም ነገር ሊሆን ይችላል። የዛን ሪሰርች እንደዚህ በቻርት ለማሳየት ከፈለጋችሁ ቻርት ውስጥ ገብታችሁ ቻርቱን በመምረጥ ከዛ እንደዚህ ከስተማይዝ ማድረግ ትችላላችሁ ማለት ነው። ሌላው ከዚህ በመቀጠል ስክሪንሾት የሆነ ነገር እንዴት እናስገባለን የሚል አለ ማለት ነው። ስለዚህ ስክሪንሾት የሆነ አቫይሌብል ከሆነ እንደዚህ ክሊክ አድርገነው አቫይሌብል የሆነ የለም ስክሪንሾት አድርጋችሁ ያስቀመጣችሁት ዳታ ካለ እሱን ስክሪንሾት በማድረግ ማስገባት እንችላለን ማለት ነው። ለምሳሌ ለዚህ ለሰራ ነው ቻርት ደግሞ እንዴት ነው ኮሜንት ማድረግ የምንችለው የሚለውን ነገር እናያለን ማለት ነው። እዚህ ጋር ኮሜንት ውስጥ ትገቡና ለምሳሌ እዚህ ጋር ያንጎቹ ከሆኑ ያንግ ሌላ ኮሜንት ካስፈለገን ደግሞ ሌላ በምንፈልገው ልክ ከስተማይዝ እያደረግ ኮሜንታችንን መስራት እንችላለን ማለት ነው። ሌላው እንግዲህ የምናየው ደግሞ ስለ ኢኩዌሽን ይሆናል ማለት ነው። እዚህ ጋር ኢንሰርት ውስጥ ካሉት በጣም ከዚህ በመቀጠል የሚያስፈልገን ነገር ኢኩዌሽንና ሲምቦሎቹን እንዴት እናስገባለን የሚለው እናያለን ማለት ነው። ስለዚህ እዚህ ጋር ቻርት እንዴት ከስተማይዝ ማድረግ ካየን በኋላ እዚህ ጋር እንደምታዩት እዚህ ጋር ኢኩዌሽን የሚል አለ። በኢኩዌሽን ውስጥ እንግዲህ ስለ ኢኩዌሽን ስናወራ የተለያዩ ኢኩዌሽኖች ስትራክቸሮች አሉ። ለምሳሌ እንግዲህ ፋንክሽን ሊሆን ይችላል፣ ስክሪፕት ሊሆን ይችላል፣ ራዲካል ኢንተግሬሽን፣ ሊሚት ሊሆን ይችላል፣ ሎጋሪዝም ሊሆን ይችላል። ኤኒ ማትማቲካል ኢኩዌሽናችንን ስናስገባ ለምሳሌ ለዚህ ለሰራ ነው ቻርት ሊሆን ይችላል። ቻርቱን ከመስራታችን በፊት መስራት ያለብን ነገር አለ ማለት ነው። ለምሳሌ ካልኩሌት የምናደርገው ነገር ሊኖር ይችላል ማለት ነው። ስለዚህ እነዚህ ነገሮች ሁለቶቹ የተያያዙ ናቸው ለማለት ነው። ሁለቶቹን ፖርሽኖች ባንድ ጄ መቅረብ የሞከርኩት ማለት ነው። ስለዚህ ኢኩዌሽን መጀመሪያ ማትማቲካል ፓርቱን ከፈለግነው እንዴት አድርገን እናስገባለን የሚለውን ነገር እናያለን። ስለዚህ ኢኩዌሽን ጋር ስትገቡ እዚህ ጋር ፍራክሽን ኤክስ ኦቨር ዋይ ከሆነ የምትፈልጉት ኤክስ ኦቨር ዋይ በዚህ በየትኛው ነው? ዲዋይ ባይ ዲኤክስ ነው? ዲፈረንሻል ነው የምንፈልገው? የምንፈልገውን እዚህ ጋር በመምረጥ እንግዲህ እዚህ ጋር እንደምታያቸው ኮመን ፍራክሽኖች አሉ። ግን ኤክስ ኦቨር ዋይ ከሆነ እንደዚህ መርጠን እዚህ ጋር የምናስገባው ነገር እዚህ ጋር እንሄድና ኤዲት ማድረግ እንችላለን ማለት ነው። ራይት ክሊክ አድርገን እዚህ ጋር ክሊክ በማድረግ ሶሪ ኤክስ እንዲያደርገን ሰሌክት አድርገን ክሊክ በማድረግ ኦቨር ዋይ ብለን ኤክስ ኦቨር ዋይ ቢሆነ ኢኩዌሽን ወይም ሌላ ሊሆን ይችላል ማለት ነው። ሴቭ አሳስ ኢኩዌሽን ማለት እንችላለን። እንግዲህ እዚህ ጋር ቼንጅ ላይን ማድረግ እንችላለን ማለት ነው። ጀስቲፊኬሽን ሊኖረው ይችላል። ጀስቲፊኬሽናችን ቱ ዘ ራይት ነው ቱ ዘ ሌፍት ነው የሚለው እንደዚህ አድርገን ቱ ዘ ሴንተር ነው የሚለውን እዚህ ጋር በመሆን ጀስቲፊኬሽናችንን ሴንተር ላይ ነው ራይት ነው የሚለውን ማስገባት እንችላለን ማለት ነው። ሌላ ለምሳሌ ራዲካል ቢሆን እንዴት እናስገባለን የሚለውን እዚህ ጋር የምትፈልል ስኩዌር ሩት ራዲካል ከሆነ ለምሳሌ ስኩዌር ሩት ኦፍ ራዲካል
እንደዚህ ላይን ከሆነ እንደዚህ ላይን ይሆናል ማለት ነው። ስለዚህ ሌላ ኢኩዌሽን ለማስገባት ከፈለጋችሁ አሁንም ኢንሰርት ውስጥ ገብታችሁ ኢኩዌሽን የሚለውን ክሊክ በማድረግ ሌላ ኢኩዌሽን ለምሳሌ ሊሚት ሊሆን ይችላል ማለት ነው። ሊሚት አሁን ለምሳሌ ሎጋሪዝምስ ኦፍ እዚህ ጋር ክሊክ በማድረግ 3 ኢምቤዝ 10 ብለን እንደዚህ አድርገን ሎጋሪዝማችንን ማስገባት እንችላለን ማለት ነው። ስለዚህ ሌሎቹንም ኢኩዌሽኖች እንደዚህ ጀስቲፋይ ላይን በማድረግ ከዚህ እየወጣችሁ ሌሎቹንም እንደዚህ ያረጋችሁ ማስገባት ትችላላችሁ ነው። ስለዚህ ሁለቱ የተያያዙ ናቸው ማለት ነው፣ ቻርትና ኢኩዌሽን። ምክንያቱም ካልኩሌት የምናደርገው የተለያዩ ኢኩዌሽኖችን በማስገባት ሊሆን ይችላል ማለት ነው። ስለዚህ የምትፈልጉት ሌላ ኢኩዌሽኖች ካሉ እዚህ ጋር ገብታችሁ ሞር ኢኩዌሽን በማለት እንደዚህ ያደርጋችሁ ያመጣል ማለት ነው። ኤሪያ ኦፍ ዘ ሰርክል ሊሆን ይችላል፣ ባይኖሚያል ፋንክሽን ሊሆን ይችላል። ስለዚህ ማንኛውንም ማትማቲካል ፋንክሽን እዚህ ጋር እንደምታዩት ሊሆን ይችላል፣ ኳድራቲክ ፎርሙላ ሊሆን ይችላል። እዚህ ጋር ታችሁታል ኳድራቲክ ፎርሙላ እንዴት እንደሚያስገባው። ኳድራቲክ ፎርሙላዎቹ እንደዚህ አድርጎ ያስገባል ማለት ነው። ስለዚህ ኢኩዌሽን ውስጥ በመግባት ኤኒ ማትማቲካል የሆነ ነገር ማስገባት እንችላለን ማለት ነው። እዚህ ጋር ስትፈልጉ ሞር ኢኩዌሽን ስትሉት ብዙ ካለ ሌላ ያመጣን ማለት ነው፣ እንደዚህ እንደምታዩት። ሌላው እንግዲህ ከዚህ ደግሞ ሲምቦል ማየት እንችላለን። እንግዲህ ስለ ሲምቦል ስናወራ የተለያዩ ሲምቦሎችን ማስገባት ስንፈልግ እዚህ ውስጥ ገብተን ነው እንግዲህ ማስገባት ማንችላቸው ሊኖሩ ይችላሉ ኪቦርድ ላይ። ለምሳሌ እዚህ ጋር እንደምታያቸው አስኪ ዴሲማል ነው ዩኒ የሚሉትን እዚህ ጋር በመምረጥ የምንፈልገውን ካራክተር እስከ ምንድነው እዚህ ጋር ኖርማል ቴክስት ነው፣ 20 ሴንቸሪ ፍሮንት ነው። ፍሮንት ታይፓችን እንኳን በመምረጥ እንደዚህ እያደረግን ማስገባት እንችላለን ማለት ነው። ስለዚህ የዛሬው ፖርሽን እንዴት ነው ቻርትን ከኢኩዌሽን ጋር ኢንተግሬት አድርገን፣ ምክንያቱም አንድ ነገር ከመስራታችን በፊት ካልኩሌት ማድረግ ስላለብን ቻርቱን እሱን ነገር ለማሳየት ነው። እንግዲህ ቻርት መስራት ከፈለጋችሁም ኢኩዌሽን ማስገባት ከፈለጋችሁ እንደዚህ ማስገባት እንችላለን። ላይክ፣ ኮሜንት፣ ሰብስክራይብ ማድረግ እንዳትረሱ። ሳምንት እስክንገናኝ መልካም